እሺ ወይ ባጥስ መጠቀም ተጀምርስ ምን ያህል ጊዜ ሆነሻል? ለታበተንሽ እንዴት ነበር መጠቀም የጀመርሽው? ሰም ከይት አገኘሽው ኢንፎርሜሽኑ ነው ስለም እንደነበርሽ ከዛ በፊት? ያው ሰምተን እና ከዩቲዩብ ላይ ምን ስለይ ሰምተን መጠቀም ያለው ምን አይነት ጥቅሞች አገኘሽበት? ወገብ ወገብሽ እናምሽ ነበር ለዛ ነበር የምጣሽው? እሺ በጣም ጥቅም አግኝቼበታለሁ። ለውጣለሁ? ያው መድኃኒት ነው ይባላል፣ ግን በዚህ ደግሞ በደንብ የተጠቀመው ሰው ሲናገር ደስ ይላል አይደል? ይበለጥ ነው። እውነት ነው፣ እውነት ነው። ያው ፋናም አንዳ ምስክርናት የወገብ ህመም እንዴት ፍቱን መድኃኒት እንደሆነ ከእና ምን ትመክሪያለሽ? ሰዎች በምን ያህል ጊዜ ቢጠቀሙ፣ አንቺ በምን ያህል ጊዜ ተጠቅመሽ ለውጦች አገኘሽ? በየሳምንቱ በተከታታይም ቢጠቀሙ ምንም ችግር የለው። ጥቅሙ የበለጠ ነው ማለት ነው። እሺ ደስ ይላል በጣም። እዚህስ ያለውን እንክብካቤ እንዴት ታያለሽ? ይቅርታና አሁን እየተደረገላት ያለው ሬት ነው አይደለ? ሬት ነው። ሙሉ ሬት ነው ያደረግሽላት? ሬት ነው። ከቅቤ በኋላ ከቅቤ በኋላ ሽታውንም ይዞት እንዲሄድ እንዲሁም ለጸጉራችንም ቆንጆ ጥቅም አለ። በጣም ደስ ይላል። እንዴት ነው ያገኘ እንዴት አገኘሽ የቤቱን እንክብካቤስ? በጣም አሪፍ ነው። እንምጣ ለሁላችንም የሚመከር ነው። እሺ በጣም ደስ ይላል። እንግዲህ አላቋረጥኩም ብዬ ተስፋ አደርጋለሁ። መልካም ጊዜ። እሺ ሌላ ምን እንግዳ አለ እንደው? አዎ አዎ። እንዴት ነሽ? እግዚአብሔር ይመስገን። ማንም በል ኤሊት ደስ የሚል ስም ነው። እንግዲህ ዛሬ ያገኘሁሽ በዚህ በፋና የወይባ ጢስ ነው። እና ወይባ ጢስ መጠቀም ከጀመርሽ ምን ያህል ጊዜ ሆነሽ? አሁን አመት አመት አልፎሻል። ለምን ነበር የመጣሽው? ማለት ያው ምን ለማግኘት ነው የመጣሽው? ያው እንዲሁ በወሬ ነበር ከጓደኞች የሚሰሙ። ከዛ ግን ሶሻል ሚዲያ ላይ አየሁት እና በጣም ለመምጣት ጓጓሁ። ከመጣሁ በኋላ ደግሞ ያገኘሁት ለውጥ በጣም ማለት አሪፍ ነው ስለነበረ ለማለት የፈለግኩት ምድረው ቅድም ላይም ሌሎችም አሉ ፋናም ስትለናለ ብዙ ነገር ይነሳል። ለማህፀን፣ ለወገብ ህመም፣ ለቆዳ ጥራት በጣም በርካታ ጥቅሞች አሉት ነው የሚባለው ወይባ ጢስ። እና አንቺ ከነዚህ ውስጥ የትኛውን በደንብ ለማግኘት ነው የመጣሽው? እኔ ውበቴን ለመጠበቅ ነው። እሺ የወይባ ጢስ አብዛኛውን የምትጠቀሙ ተፈጥሯዊ ነገሮች ናቸው። እነሱ ደግሞ በጣም አመርቂ ውጤት የምታገኝበት ነው። አንቺ ከመጣሽ በኋላ ለውጦች አይተሽበታል እንዳልሽው፣ ያው በአጠባበቅ ላይ በጣም ትልቅ ነገር አለው እንዳልሽው፣ የተፈጥሮ ነገሮች ነው በብዛት የሚጠቀሙት። እና ያገኘሽው ለውጥ ምን ይመስላል? በጣም አሁን ኬሚካል ያላቸው ነገሮች ስትጠቀሚ የምታገኛቸው ሳይድ ኢፌክቶች እና እንደ ሽፍታ፣ ሸካራ ነገር ሊኖር ይችላል። ያንን ሰውነትሽ በጣም እንዲለሰልስ ያደርጋል። ፊትሽ ጥርት ያለ እንዲሆን ያደርጋል። እና በጣም ጥሩ የውበት ለውጥ አግኝቼበታለሁ። በጣም ደስ ይላል። የቤቱን እንክብካቤስ እንዴት አገኘሽው? የቤቱን እንክብካቤ ያው ገና ቤት ውስጥ ከሚላ ራሱ ውበቱ ይቀበልሻል። ከሰዎች ደግሞ ሁሉም ቤት የሚሰሩት በጣም መስተንግዷቸው በጣም ጥሩ ነው እና እንድትመጪ ሁሌ የሚያደርግሻል ያደርጋል አይደል? እሺ በጣም ደስ ይላል። መልካም ጊዜ ይሆንልሽ። በጣም አመሰግናለሁ። ሰላም፣ እንዴት ነሽ? ማን ልበል? አይሻ፣ እንዴት ነሽ? የተገናኘ ነው በፋና የወይባ ጢስ ነው። ወይባ ጢስ መጠቀም ከጀመርሽ ምን ያለው ነሽ? እኔ ሁለት አመት በላይ ሆኖኛል። እሺ ካገባሁ ጀምሮ ነው የምጨሰው። አሁን ወልጄ አራስ ነኝ። እርጉዞኝም ስሞቅ ነበር ከአምስት ወር በኋላ እዚህ ፋና ማለት ነው። እና አሁንም ከወለድኩ በኋላ ከ15 ቀን ከሆነ በኋላ አራስ እንደመሆኑ ንፋስ ታያለ ብኛ አልጨራነቅም። ምግብ ከያቸው ንፋስ ያስመጡኛል ብላቸው በጣም ደስ ይላል። እንደውም ጥሩ ነጥብ ነው ያነሳሽው። ምክንያቱም ቅድም ለፋና ምን እያልኳት ነበር መሰለሽ፣ ነብሰ ጡር ሴት ወይባ ጢስ አትጠቀምም ይባላል እና እውነት ነው ወይ ብያት፣ አይ ይቻላል፣ ያው ካልቻሉ እነሱ ከድካም አንጻር ነው እንጂ የሚከለክለው ምንም የለም ያልሽኝ ነበረ። አንቺ ደግሞ ከአምስት ወር በኋላ እጠቀማለሁ አልሽኝ እና እንዴት ደፈርሽ? አልፈራሽም ነበር? አፋር ነኝ። አፋር ጋር በጣም ወይባ የታወቀና ከትግሬ ጋር በጣም ከማለን በደንብ ለመቃዘን እና ከቤተሰብም አንጻር ማዘር ትመክረኝ ነበረ እና 6 ወር አካባቢ ሞቅያል ነው። አሁንም አራስ ከሆንኩ በኋላም አራስ በብዛት ንፋስ መታታት በጣም ምናምን ይባላል። እኔ ደፍሬ እዚህ የመጣሁት ንፋስ እንደማይመታኝ ተማምኜ ነው።
هين دفرت يدفر شو يونا عبيني شو تقام سلع لنو بيه تسفادر قال لو سلوائيوا مالتنونا استي نقاري من دنو كوائيوا كمهاز انقابة تقنانيا ويم دقمو كوغم ممقا ويم دقمو كفي تراتكا لا يتعلان شي تتقام شو نقار نقاري لمهاز انبقى عارفنا شو تقام عليك شو تقام عليك شو تقام عليك شو تقام عليك نعم لسانيتم صدات عدلو وغلط عدلو كاكو نعم بطاري بدلت عدلو كتكتر عدنام بطا كازي سنوات عند عدلو تسلان تسلالو عدلو بطام تنكار عدلو وغلو كاليلا عراسي شك عدمين تنساو بياس وعدلو تنكر ربيين عمرام عدلو تسلالو عدلو بطام عدلو በጣም ደስ ያው ቀደም ከበቃባቸው እንዴት ነው ልልሽ ነበር ግን ቀደም አንፋስ ይመታኛል ብዬ ማልጨነቀም ማልሽ ስለዚህ በጣም ደስ ይላል በጣም አመሰግናለሁ መልካም ጊዜ ይሁንልሽ አሁን ደግሞ የተገኘ ነው እንግዲህ ማሳጅ የሚደረግበት ክፍል ነው መሰለኝ አይደለ እስኪ በደንብ አብራራልኝ ያምራል በጣም እይታ አመሰግናለሁ ቀደም ላይ ያየናቸውን የመሞቅ የፕሮሰሶች አልፎ ከ45 ደቂቃ በኋላ ነው እዚህ የሚገኙት አዎ እሺ ይሄ እስከ እህል የተዘጋጀ የስክራብ አይነት ያልኩሽ ይሄ ነው ይሄ እንደዚህ በሚታሽበት ሰዓት ገናን ሙልጭ አርጎ ሸካራም ቢኖረው ምንም ሙልጭ አርጎ የሚያጸዳ ነው ጭሱን ደግሞ በቃ በስክራቡ ይያሽ እኛ ሳሙናን ሰጠን በዚህ ነው እናጸዳው ቀደምም ይያልሽ ነበር ሳሙናን ማትጠቀሚበት ምክንያት ምንድነው አንቺ ከልምድ ሳሙና ከዚህ ተሻለ ያጸዳን ብለሽ ለምታስቢ ነው ኖ ያጸዳም ሳይሆን ኬሚካል ነው እሱ የኛ የተፈጥሮአችን ተፈጥሮ ነው የምንሰራው ለተፈጥሮ ነገር ነው የምናጸዳው ብዙ ተፈጥሮ የምናጸዳበት ነገር ስላለ በጣም ደስ ይላል ቀደም እንዳልሽኝ ከበርካታ አይነት የህል አይነቶች ነው የሚዘጋጀውና ሙሉ ማሳጁ ነው በዚህ የሚደረገው ከመታጠብ በፊት ምን ያህል ደቂቃ ይወስዳል እዚጋ አንድ ሀደቀ ተሻታለሽ ሙሉ ሰውነቷን ማሳጅ ታደርጋታለሽ ከዛ ፀጉራም ደግሞ ከሬት በኋላ አንድ ሻምፖ ብቻ ይታሻል ባንድ ሻምፖ ብቻ አሽደውታል ምክንያቱም ሬቱን ሙሉ ጫርጋው ጥቶታል ሬት የሽታውን የማጥፋት ማቀም አለው ማለት ነው ፀጉሩን የማለስለስና ፀጉሩን ወዛም የማድረግም አለው ሽታም የማጥፋት አለው አቀማለው ማለት ነው ምክንያቱም ቀበይ ተቀብተሽ እኮ ብዙ ጊዜ በጣም በርካታ ጊዜ 3 4 በሻምፖ ታጠበሽ ብዙ እንትን ይጠይቃል ፋት ይጠይቃል ለማጽለቅ አዎ ያየውት ነበር ሙሉ በሙሉ ይለ ከዛ በኋላ ደግሞ በሬት በደንብ አሽታታለች አሁን ሻወር ስትገባ በአንድ ሻምፖ ታሻታለች ከስክራቡ ጋር ተቀኛ ሳሙናን ሰጥም ከዚህ በኋላ እንደዚህ የሚወጣው ቅድ ምንድነው ሲሚባለው ወይ ባጭሽ ተጠቅመሽ ስትወጪ ወን ሽታው ቶሎ አይለቅም የሚል ነገር የሚያነሳም ሰው አለ አይደል አው ምክንያቱም ቀደም እንደዛ የሚባል ነገሮችም አሉ። ባህላዊ እኮ ዘመናዊ ትንሽ መጨመር እኮ ነው ዘመናዊ ማረክ ትቻለሽ። ባህላዊ ወደ ዘመናዊ ማረክ ትቻለሽ። በጉድጓድ ነበር አሁን በራረክሽው። አው መታሸት የለም መታሸት አሳየሽው። ስለዚህ ዘመናዊ ያረክሽው መሄድ ነው። ባህሉ እንዳለ ወስደሽ ዘመናዊ ደግሞ ትንሽ ተቀላቅይበታለሽ። አው ስለዚህ እንዳልሽው በፊት ምናልባት የምታጠብበት የሚታሽበት ማቴሪያሉን ብዙ ስላልነበረ ሽታ ትንሽ ሊቀር ይችላል ይሆናል በቤት ውስጥ በለመድ ነው ማለት ነው። በአገር ቤት በኩል ጭስት ሞቀያለሽ? አው ከዛ በኋላ በሳሙና እንታጠብ አልታሽም። ይሄን ግን ያ በሳሙና የታጠብሽውና የዚህን ሽታ አንድ አይነት ጥሩ ሽታ አይደለም ያመጣው በሳሙና መታጠብ የለብሽም። ልክ በስክራብ እዚህ ሙሉጭ ብለሽ ስትታሺ ስክራቡን ሙሉጭ አርጋ ስክራብ ማንኛውም ስክራብ ስታጠጂ ያጸዳል። ስለዚህ የሻከረን ቆዳ ራሱ ስሙዝ አርጎ ያሳምራል ማለት ነው። በጣም ደስ ይላል። እና ሻይን እንዲያርግ ያ ማሩን ያ ቅቤውን በዚህ አርጎ ሲታሽ ቆዳሽን ሻይንና እንዲያንጸባርቅ በደንብ ያደርገዋል ማለት ነው። እንደዚህ ይሄኛው ፕሮሰስ ካለፈች በኋላ ደግሞ ወዴት ነው የምትሄደው? ሻወር ትወስዳለች። ከሻወር በኋላ ደግሞ ውጭ ማረፍ ያለ እዛው ቁጭ ብላ ጁስ ጠጣ ወይ ደግሞ ከራባት ደግሞ ምን ጠይቃታለን ኦርደር ምታደርገው ካለ ተቀብለን ሰርተን እናቀርብላት ታያለች። በቃ ስለዚህ ዛን ደግሞ አብረን እንገናኛለን ማለት ነው ከሳ ጋር። በጣም አሪፍ ደስ ይላል። ወደዛ ይሄድን። እሺ አመሰግናለሁ። We'll be right back.
እንግዲህ እዚ ያለንን ነገር እየጨረስን ይመስለኛል አይደለ? ማየት ያለብንን ነገር ሰዎች ለመታሸት ከሚገቡበት የመጀመሪያ ፕሮሰስ ጀምሮ እስከ መታሸቱ ድረስ ያለውን አይተናል። አሁን ወዴት ተወረሙን ተስችን ምንድነው የምናየው? ከወጡ በኋላ እዚ ጋር ነው ሀየር ላይ ወስደን ደግሞ የሚመገቡት ነው አላ ሳይሻለው። የተልባጁ ሳለ እርጎ የሚፈልግ እርጎ አለ። እነዚህ ያካተተ ነው። ቡላ ገንፎ የሚፈልግ የገብስ ገንፎ የሚፈልግ ደግሞ አዞ መብላት ይችላል። መመገብ ይችላል ማለት በነገርሽ ላይ በጣም ቆንጆ እይታ ነው ያለው። ለማየት ራስሽን ዘና ለማድረግ ራስም የሚሆን ነው። በጣም ነው የሚያምረው። እጅግ አመሰግናለሁ። በጣም ደስ ይላል። እሺ እና ደግሞ ሌላ አይነት እንትን ነው ቫይቭ ነው ያለው ማለት የምግብ ቤት የክትፎ ቤት ነው የተለመደ ነው። አርቲስት ናቸው ወዳለሁ ባህላዊ ስፌት እንደዚህ ምናምን መስራት ወዳለሁ ራሴ የሆነ በቃ ሁሉም ሰው ወደ ዘመናዊ ሄደዋል። ማነሳ ደግሞ የምትሰሪው የባህላዊ ነገር ነው ተፈጥሮን መለስ የሚል ቆንጆ ቃል ነው የምትጠቀሙት። ስለዚህ እሱ ካለ ደግሞ ባህላዊ ነገሩ መቀላቀሉ የተሻለ ይመስለኛል። በጣም በጣም ነው የሚያምረው። የእውነት ለሺሄሮች የሚቀመጥበት ነው። ከኛ ጋር ደግሞ እንዴት ውበት እንደሰጠ እንዴት እንደሚያምራው በጣም የሚያምር ነው ተደርጎ ነው የተሰራው። ደግሞ ሁሉም ነገር ቤቱ ያለው ዝግጁነት ሰው ሲመጣ መጀመሪያ ያለበትን ወደድ አለበት ምንም ነገር ለመጠቀምና ደስ ይላል በጣም። ከዚህ ከወጡ በኋላ የምንጠቀማቸው ምግቦች እነዚህ ናቸው። ይሄ በጣም አሪፍ ነው። ተልባ ጁስ ማለት ይሄ በጣም ቆንጆ የተልባ ጁስ ቅድም እንዳልሽኝ ብዙ ነገሮች አሉት ውስጡ። ተልባ የምንለው ተልባ ንቆታል ሰው እኛን ደግሞ ተልባ እንዴት አድርገው እንዲወዱት በብዙ ነገር አድርገን ተልባ በማር ተልባ በብዙ ነገር ግን ሽሙዛ በጣም ብዙ ነገር ሽሙዛ አለ። በጣም ብዙ ነገር የሚጣፍጥ ነገር አለ። የሚጣፍጥ ቆንጆ ቃና እንዲኖረውና ወደውት እንዲጠጡ እናደርጋለን። በጣም ደስ ይላል። ይሄ ደግሞ እርጎ ነው። እርጎ በሚጥሚጣ የሚፈልግ ሰው በሚጥሚጣ በባዶ የሚፈልገው ደግሞ በባዶ። ይሄ ብርዝ ነው። ደርሰና ብርዛ አካትትን ማስተፈለ ኤክስትራ ክፍ ያለው ግን ያው እንዳልሽው ብዙ ነገር ይሄ የሚደከማ ሰው ቡላ እንግዲህ እንዲህ ነው የምንሰራው። ቡላ በወተት እንደዚህ አድርገሽ ሰሪያለሽ፣ ቅቤ እንደዚህ አድርገሽ። የሚደክመው ሰው አዞ መብላት ይችላል። እዚህ ጋር ደግሞ የገብስ ገንፎ ነው። የገብስ ገንፎ ነው። ቅቤያችን ደግሞ የምንቀባው ነው። ይሄ ሚጥሚጣ አለ እዚህ ጋር። ሚጥሚጣ ያው እንግዲህ ሶስቱም ነገሮች ላይ በደንብ አስፈላጊ የሆነ ነገር ነው። ሚጥሚጣ ታዘጋጃላችሁ በራሳችሁ ወይስ ሲመጣ? በራሳችን ሚጥሚጣ በራሳችን ቤት ውስጥ አስወጣን። ሁሉም ነገር ይሄ ቤት ውስጥ የሚዘጋጅ ነው። ቡላ ከገጠር ይመጣና ገብስ ራሳችን ነው የምናዘጋጀው። እርጎ ቤት ውስጥ ነው የምናዘጋጀው። ተልባም በራሳችን ነው የምንሰራው። በጣም ደስ ይላል። እውነትም ወደ ተፈጥሮ ነው መለስ። እውነት ነው። የሚያምር የቡና ስነ ስርዓት አለ። ሁልጊዜም እንደዚሁ እንደደመቀ ነው አይደል? ሁሌ እንደዛ ነው። አዎ በጣም ነው የሚያምረው። የሚያምር ህብስት አለ፣ ፈንድሻ የሚፈልግ ፈንድሻ አለ፣ ቡና አለ። ፋሲካ ቡና መጠጣት ይቻላል። ደርሷል። አይኔ ዳቦ ላይ ነው ያለው። በጣም ደስ ይላል። ታዋቂ ሰዎች ይመጣሉ። በየሚዲያው ላይ የምናውቃቸው ወይ ሞዴሎች ሊሆኑ ይችላሉ፣ የተለያዩ የፊልም አክተሮች፣ ብቻ በርካታ የሚታወቁ ሰዎችም ይመጣሉ እና እያየሁኝ ነበር። አንዳንዶቹን በፎቶ የተመለከትኩ ነበር እና በእነሱ የምታገኙ ጥቅም ምልሽ፣ ለምሳሌ አሁን ሶሻል ሚዲያሽን በደንብ ትጠቀሚበታለሽ ወይ ለእንደዚህ አይነት ነገር ራስሽን ለማስተዋወቅ? አሁን ለአሁን ሶሻል ሚዲያ ለበጎ ለመጥፎ መጠቀም የሚባሉ ነገሮች አሉና እንደ ፋና ወይ ዋጤ ሶሻል ሚዲያን የመጠቀም ልምድሽ ምን ይመስላል? የሚታወቁ ሰዎችስ ቤትሽን በደንብ እንዲያስተዋውቁት በዛ ራስሽን እንዴት ታስተዋውቂያለሽ? ያስተዋውቁታል። እኛም ምን ብናስተዋውቀው ደስ ይለናል። እያስተዋወቅንም ነው። በደንብ ትጠቀሚበታለሽ ሶሻል ሚዲያ? እስካሁን በደንብ አልተጠቀምኩም። ከአሁን በኋላ በደንብ ትጠቀምበታለሽ። ያስፈልጋል። ያው ጥሩ ነገር ለሰዎች መድረስ አለበት ብዬ ተስፋ አደርጋለሁ እና ወደፊት በሰፊ ትሰሩበታለሽ ብዬ አስባለሁ። አመሰግናለሁ። በጣም ደስ ይላል። ክብረት ስጥልኝ። ክብረት ስጥልኝ። እናመሰግናለን በጣም። የተከበራችሁ ተመልካቾቻችን፣ በዛሬ ፋሽን ነው በዝግጅታችን የተገኘሁት በፋና የወይባ ጢስ ነው። በርካታ ነገሮችን እያነሳን ነው። አሁንም ከኛ ጋር እንድትቆዩ ግብዣችን ነው። ወዴት ነው የምንሄደው? አሁን ደግሞ ወደ ውስጥ እንገባለን። እኔ ለደረቅ ፊትና ለወዛም ፊት የማዘጋጀው ትሪትመንቶች አሉ። ቢሮ ውስጥ ያሳይሻለሁኝ። የተጠቀመችው ጁስን ደግሞ ያት እንዴት ተልባ ጁስ እንደምትጠቀም ተልባ ጁስ እየጠጣች ነው ያለችው። ደስ ይላል በጣም። ይሄ ደግሞ እስቲ የኛ እስቲ ቀመሻቸው እንደው እሺ፣ አመሰግናለሁ በጣም አመሰግናለሁ።
استرالش استرو كامس استرو تفجر اشي اندالشو بزو نقروش عالو تهلبا ميبال بتشون عادة اللميال شي نبرا الناس كين نقبسا بس معمولا بس معمولا በጣም ይጣፍጣል አ የተለያየ ጣሞች እንዳሉ ተስተውቃልን በራስ ደስ ይላል በጣም ስለዚህ ከዚህ በኋላ ወዴት ነው የምንሄደው ጁሳችንን እንጠጣለን በዛው ደግሞ ምንድነው ምናየው እንገባለን እንገባለን አይደል እሺ ወደ ቢሮ ነው የሄድን ያለ ነው አ አርፍ ቆንጆ ቢሮ ነው ያለሽ ደስ ይላል ሁሉም ነገር ሲታይ ሽታውም ሁሉም አንድ አይነት ነውና ደስ ይላል በጣም እንግዲህ እዚህ እንግዶችን የምታገኝበት የምታስተናግጅበት ነው ወይስ ሌላ ተጨማሪ የምታደርጊው ነገር አለ የፊት ሰራላችሁ አለ ለደረቅ ፊት ለወዛም ፊት ማውጣት ያለባቸው አንዳንድ ነገር እንዳጨርስ ነገር ያለባቸው እዚህ የምቀመምበት ቤት ነው አንዳንድ የማህፀን ችግር ያለባቸው ምናምን የሚያማክሩኝ ከሆነ ቢሮ ውስጥ ደስቶ ያማክሩኛል ማለት ነው። በጣም አሪፍ። እሺ ምን ምንድን ነገሮች ነው የምታደርጊው የፊትን በተመለከተ ለደረቅ ለወዛም? ከቡና የሚሰራ፣ ከእርድ የሚሰራ፣ ከአጃ የሚሰራ፣ ከማር የሚሰራ፣ በርጎ የሚሰራ ከነዚህ ከነዚህ የሚዘጋጁትን እሰራላችኋለሁ ማለት ነው። ቅድምም ትንሽ ለመጠቆም እየሞከርን ነበርና የደረቅና ወዛም ፊት እንደገና ደግሞ መሀከለኛ ፊት የሚባል አለ አይደለ አይነት የእንደዛ አይነት ታይፕ ያላቸው ሰዎች ራሳቸው አውቀው ሊመጡ ይችላሉ። አንቺ ደግሞ ሲመጡ ሪከመንድ ልታረጊ ትችያለሽና እንደ በምን አይነት መንገድ ነው ብዙ ጊዜ የምትሰሪው? እኔ ማቃቀው አለው አፊታቸው እንደረቅ ፊትና ወዛም ፊት በደንብ አቀዋለሁ። አሁን ለምሳሌ አንቺ ወዛም ፊት ነው ይገርማል። እኔ ግን ምልሽ አሁን ይሄ ደረቅ ፊት እንደሆነ ነው የሚሰማኝ። እኔ ለምሳሌ ፊቴ ምክንያቱም የሆነ ሰንስክሪን ይፈልጋል ፀሐይ ሲነካው ትንሽ የመጎዳት ነገር ቶሎ ያጠቃዋል እና ከዛ ውጪ ደግሞ ብዙም ይሄ ወዝ ያለው ፊት አይደለም ብዙ ጊዜ እኔ ፊትና ደረቅ ነው ይለኛል አንዳንድ ሰው። ለዛ ነው የጠየኩሽ። ሳይሆን አንቺ ስትታጠቢ ደረቅ ማለት ነጭ ሆኖ ነጭ የሚፋቅ ነገር ካለው ምናምን ነው። አንቺ በጣም ጽድት ያለ ቆንጆ ወዛም ነው። ወዛም ፊት ትንሽ የሚያስቸግረው ብጉር ነው። ለሱ ደግሞ ማጠቢያ በሽምብራ ከሽምብራ የተዘጋጀ ነገር ሲታጠብ ምንም ኬሚካል የለው በሱ ሲታጠብ በጣም የጸዳና ያማረ ይሆናል። በተፈጥሮ መንገድ ስለሆነ ጉዳትም አይመጣም ማለት ነው። በተፈጥሮ ነው የምንሰራው። አሁን ለማጸን ተፋሽ እንደዚህ ላላቸው ነገር ደግሞ ሲያማክሩኝ መከርቤ እንዴት ነው የሚጠቀሙት አስረዳቸዋለሁ። በከዚህ ውጪ ማለት ነው በቤት ውስጥ ነው? አዎ ቤታችን ውስጥ። ምን አይነት ነገሮች ሊደረጉ ይችላሉ? እስኪ ከርቤ በፈላ ውሃ የሚታጠብበት እንሰጥላቸዋለን ለነሱ። በአጠቃቀሙ ለሰባት ቀን ሆነ ለሶስት ቀን በተከታታይ ለነሱ እናስገልጽላቸዋለን። የማህፀን ችግር ላለባቸው ሰዎች ማለት ነው። ከዛ ውጪስ ሌሎች አሉ ህመሞች እንደዚህ የሚጠቅሙ ነገሮችን የምትጠቁሚበት? ወገብ መምላለባቸው እንደዚህ በመታሸትም በወይባጭስም እንደዚህ አገልግሎት እንዲያገኙ እዚህ ማማከርበት ነው። በጣም ደስ ይላል። በጣም ደስ ይላል ፋና። በጣም አሪፍ ጊዜ ነው ካንቺ ጋር ያሳለፍኩ ያለሁትና እንደው እስኪ ስለ ወይባጢስም ስለ ሌሎችም ነገሮች ዛሬ ትኩረታችንን አድርገን ስላወራንባቸው ጉዳዮች ይሄን አላልሽም የምትይ ነገር ካለ ደግሞ ትደልስ። እርጉዝ ነሽ አሁን ግልት ካርድ አለ ግልት ካርድም ትሰጣለን። አሁን አንቺ ለወዳጆችሽም ለጓደኞችሽም መስጠት ለፈለግሽው ግልት ካርድ አለ በግልት ካርድ መልኩ ሰጥሻለሁ ማለት ነው። እሺ ስትወልጂ ማለት ነው። ይሄ ከወለድሽ በኋላ ከወለድሽ በኋላ መተሽ የምትጠቀሚበት ነው። በጣም አድርጌ ነው አመሰግናለሁ። በጣም አመሰግናለሁ ፋና። እንግዲህ ይሄንን ለምን አይነት ሰዎች ነው ምን ያህል ጊዜ ለተጠቀሙ ሰዎች ወይም ደግሞ ለምንድን ነው ይሄ ተዘጋጀበት ዋነኛ አላማ? አሁን ግጭ ነገር ከመሰጩ አንዳንድ ስጦታ መስጠት ከፈለግሽ እቃ ከመሰጪ ይሄን ብሰጫት በጣም ተጠቅማ ጸዳብላ ነውና ካምሮዋ ውስጥ አይጠፋም። ያንቺ ስጦታ ትልቅ ነው። ስለምክንያት ስለ እሷ ህይወትና ስለ እሷ ሰውነት ስለ እሷ ንጽህና እንድታምር አድርገሽ ስለሰጠሽ እቃ ምንም ማለት አለም። ይሄ ግን እሷ ከውስጧ የማይጠፋ ስጦታ ስለሆነ ትክክል። ስለዚህ ማንም ሰው ስጦታ ለገሊት መስጠት ፈልጋለሁ የሚል ሰው ይሄንን መጥቶ ከዚህ ማግኘት ይችላል ማለት ነው? ይችላል። አዎ ገዝቶ መሄድ ይችላል። በሚፈልጉ ሰዓት ለአንድ ወር ጊዜ እንሰጣለን። እስከ አንድ ወር መጠቀም ይችላል።
በጣም ደስ ይላል ተመልካቾቻችን እንደምትመለከቱት እንግዲህ ከፋና የወይ ዋጡሽ የነን የጊፍት ካርድ አግኝቻለሁ ለኔ ለምጠቀምበት ማለት ነው ማንንም ግን መጠቀም ለሚፈልግ እንዲሁም ደግሞ ለወዳጅ ለዘመዱ ደግሞ ስጦታ ማበርከት ፈልግ የምልስጥ ብላችሁ ተጠንቃችሁ ከሆነ ይሄው ሌላ መስቴ ከፋና ጡሽ ይዘላችሁ መተላል ማለት ነው ዛሬ እንደምትወዱት ተስፋ አደርጋለሁ በጣም ደስ ይላል ፋና እኔ ደግሞ ከልብ አመሰግናለሁ ስለተደረገልኝ ስጦታ እሺ ፋና እስቲ አሁን ደግሞ እንደ ፋና ወይ ባጥስ ቀደም ላይ እንዳልነው ይሄ ሁለተኛ ብራንቻችሁ ነው ቦሌ ዮዳቢስን ያጠገም ይገኛል ማለት ነውና እንደማየው በጣም በርካታ አዳዲስ ነገሮችንም ያካተታችሁ ነው እስኪ ስለነሱም ደግሞ እየነገርሽን ምን አይሆንም አብረና ያለ ጸጉር ቤት ያሟላና ዋክስ ቤት አለ ዋክስ ይያረግና ስለዚህ አሁን ጸጉር ቤት የዋክስ እንዲሁም ደግሞ አዲስ ለብቻቸው ሞቅ የሚፈልጉ ለሰው ሞቅ የሚፈልጉ ካሉ ለብቻቸው የተዘጋጀ ክፍል አለ። ህመም በጣም ህመም ላለባቸው ወገብ ህመም የጉልበት ህመም ላላቸው ደግሞ በሞቀ ውሃ ከተዘፈዘፉ በኋላ የባለሙያዎች ይቀጠርና በቀጠሮ ህመም የሚቀበለው እሱ ቴራፒ ይደረጋል ማለት ነው። እሱ ፍቱን መድኃኒት ያገኛሉ ማለት ነው። ስለዚህ ከወይ ባጢስ በተጨማሪ እነዚህ አገልግሎቶች በፋና የወይ ባጢስ ይሰጣሉ ማለት ነው። በጣም አሪፍ ደስ ይላል እና ያቻለን በዛውም ክፍሎቹንም በጣም ደስ ይላል እሺ ይሄ ደግሞ ዋክስ ክፍል ነው ማለት ነው ይሄ ቆዳ የሚዘፈዘፍበት ገንዳ ደግሞ እዛኛው ወርደ በያክም የሚዘጋጀበት ከቤት ምድር ነው ያለው እሱ ስሚል ጊዜን ነው ከእናንተ ጋር አሳልፍ ነው ፋና ጅጋርጌ ነው ማመሰግነው አንን በጣም አመሰግናለሁ እንግዲህ ዛሬ በጣም ደስ የሚል ቆይታን ነው ከእናንተ ጋር ያደረግነው ፋና በጣም ደስ ብሎኛል ማወቅ ፈልጋቸው ነገሮች ጠይቄያለሁ ምላሽ አግኝቻለሁ እንዲሁም ደግሞ ስባየነውም ነገር በጣም ደስተኛ ነኝ እንደ ፋና ወይ ባጢስ ግን በመጨረሻ ይልል ፈልጋለሁ ካልሽ እንዲሁም ምስጋና ካልሽ ደግሞ ድል አንቺልስት እጅግ በጣም አድርጌ አመሰግናለሁ ለፈጠረን ፈጣሪ ሁሉ ለከስተመሮች ሁሉ አመሰግናለሁ ሁሉም ሰው ይጠቀምበት ዘርፈ ብዙ ነገር ስለሆነ የትም ቢጠቀሙ የትም ቢጠቀሙ ንጹህ መሆኑን አውቆ ሊጠቀሙ መርጣለሁ ከዚህ በተጨማሪ ደግሞ እናንተ ጋር መጥቶ ይሄንን አገልግሎት መጠቀም ለሚፈልግ ሰው አድራሻችሁን በትክክል ንገሪልኝ አድራሻችን ወደ ብስራተ ገብርኤል የሚወስደው መንገድ ሳውዝ አፍሪካ ኤምባሲ ወደ ውስጥ ገባ ብሎ እንገኛለን ስልክ ቁጥራችን 011 3717454 ይገኛል ቁጥር 2 ደግሞ ቦሌ ዩዳቢስኒያ ጎን እንገኛለን 0911439085 መደወል ይችላል በጣም ደስ ይላል ፋና ስለነበረን ጊዜ ከልብ ነው ማመሰግነው እሺ እኔም እጅግ አመሰግናለሁ የተከበራችሁ ተመልካቾቻችን የዛሬ ፋሽን ነው በዝግታችን ይሄንን ይመስል ነበር። ዛሬ የተገኘነው በፋና የወይ ባጢስ ነው የተለያዩ ጥያቄዎችን አንሰን የተለየቀው የታደረግን እንደወደዳችሁ ጥምነቴ ነው። ሳምንት በሌላ ዝግጅት ተጠብቃችኋለሁ። ጽብ ድንቅ ኃይሉ ነበርኩ ሰላም። Yeah.